ጤና ይስጥልኝ ተመልካቾቼ እንዲሰንበታችኋል። ዛሬ ደግሞ ይዤላችሁ የቀረብኩት በጣም ቆንጆ ፈጣየር ነው። በራት ሰዓት በቁርስ ሰዓት በጣም ምርጥ ነው። እንደ ፒዛ አድርገን ወይም ደግሞ የፒዛ ሳንድዊች ልንለው እንችላለን። የዚህን አሰራር ነው ዛሬ ይዤላችሁ የቀረብኩት። ወደ አሰራሩ እንገባለን። እንዴት አድርጌ እንደማዘጋጅ አሳያችኋለሁ። በመጀመሪያ ሊጡን አዘጋጃለሁ። ሊጡን ለማዘጋጀት እርሾ ጨምራለሁ፣ ደረቅ እርሾ፣ እንዲሁም ፍሬሽ ወተት ጨምራለሁ፣ ትኩስ ወተት ማለት ነው። እንዲሁም ደረቅ እርሾ ጨምሬ ይሄንን በጥብጬው ኩፍ እንዲል አደርጋለሁ መጀመሪያ እርሾ። ከዛ በፊት ግን አንድ ማንኪያ በሻይ ማንኪያ ስኳር ጨምራለሁ። ይሄንን በጠብጠውና መጀመሪያ ኩፍ እንዲል እናደርጋለን ማለት ነው። በመቀጠል ዘይት ነው የጨመርኩት 3 ማንኪያ በትልልቁ አካባቢ፣ እንዲሁም ዱቄት የፍርኖ ዱቄት 2 ኩባያ፣ ጨውም ጨምሬበታለሁ። በመቀጠል ሊጡን እናቦካዋለን። ለስለስ አድርገን ውሃ እንዳስፈላጊነቱ እንጨምራለን። ውሃችንን ጠብ እያደረግን ለስለስ አድርገን ሊጡን እናቦካዋለን። በምታዩት መልኩ አድርገን ሊጡን አቦክተነዋል። ይሄንን ሸፍነን በደንብ አድርጎ እንዲቦካ ሸፍነን እናስቀምጠዋለን ማለት ነው። እስከዛ ድረስ ደግሞ ሊጡ እስከሚቦካ ውስጡ ምን እናዘጋጃለን። ዘይት ጨምሬ ሽንኩርት አቁላላለሁ። ዛሬ የምናዘጋጀው በስጋ ነው። በዶሮ ማዘጋጀት ይቻላል። በምታዩት መልኩ አድርጌ ሽንኩርቱን አበስለዋለሁ በመጀመሪያ ቆንጆ አድርጌ። በመቀጠል ነጭ ሽንኩርት ጨምራለሁ እዚህ ላይ። ነጭ ሽንኩርታችን ጨምረናል። በተመሳሳይ መልኩ ቆንጆ አድርገን እናቁላላለን። በመቀጠል ያዘጋጀሁት የተፈጨ ስጋ ነው፣ እሱን ጨምራለሁ። በዶሮ ማዘጋጀት ይቻላል። በዶሮ የምታዘጋጁም ከሆነ በደቃቁ ከትፋችሁ ወይም ፈጭታችሁ ዶሮውን በእንደዚህ መልኩ አድርገን ጨምራለን። ግማሽ ኪሎ አካባቢ ነው፣ 450 ግራም የተፈጨ ስጋ የተጠቀምኩት። ስጋውን ጨምረን ከሽንኩርቱ ጋር ቆንጆ አድርገን ካዋሃድን በኋላ መረቁን ሳይመጥብን በመቀጠል ቅመም እንጨምራለን። ለዚህ የምጠቀመው ቅመም ከሙን አለኝ፣ ቁንዶ በርበሬ አለ፣ ፓፕሪካ አለ፣ የዝንጅብል ፓውደር አለ፣ ኮሪያንደር ወይም ደግሞ የድንብላል ፓውደር አለኝ፣ እርድ አለ፣ ፓፕሪካ አለ። ከታች በጽሁፍ ታገኛላችሁ እዚህ የምጠቀማቸው ቅመሞች። ጨውም ጨምሬበታለሁ። ቅመሙን እንጨምርና ቆንጆ አድርገን ከስጋው ጋር እናቁላላለን። በመቀጠል ሳልሳዬን ጨምሬያለሁ። 3 ማንኪያ ሻይ ማንኪያ አካባቢ ጨምርበትና ከሳልሳው ጋር ቆንጆ አድርገን እናቁላላለን። ያው ለዚህ ያዘጋጀሁት አትክልቶች አሉ፣ ካሮትና የፈረንጅ ቃሪያ መጨረሻ ላይ የምጨምረው ማለት ነው። ከዛ በፊት ግን ቆንጆ አድርገን ስጋውን እናቁላላለን፣ ቆንጆ አድርገን ጠብሰዋለን ማለት ነው። በምታዩት መልኩ ቆንጆ አድርገን ስጋውን ከጠበስነው በኋላ በመቀጠል ያዘጋጁትን ካሮትና የፈረንጅ ቃሪያ ጨምርበታለሁ። በደቃቁ የተከተፈ ወይም ካሮቱን በመፈቅፈቂያ መፈቅፈቅ ትችላላችሁ። በምታዩት መልኩ አድርገን በመቀጠል አትክልቱንም ከስጋው ጋር ቆንጆ አድርገን እንጠብሰዋለን። ውሃ አስፈላጊ ከሆነ ጠብ ማድረግ ትችላላችሁ። ያው በመጠነኛ እሳት ሳይቃጠልባችሁ ቆንጆ አድርጎ መጥበስ ይቻላል፣ አለምንም ውሃ ማለት ነው። የስጋው መረቅም እንዲሁም ደግሞ የአትክልቱ ቃሪያው የፈረንጅ ቃሪያውና የካሮቱ ውሃው ስላለው ያው በሱ ቆንጆ ሆኖ መጠበስ ይችላል። አስፈላጊ ከሆነ ግን ትንሽዬ ጠብ ያድርጋችሁ፣ ግን በደንብ መጠጥ አድርጎ መጠበስ አለበት። ውሃ መረቅ አያስፈልገውም። ስለዚህ በራሱ መረቅ ብቻ ቆንጆ አድርጋችሁ መጥበስ ትችላላችሁ። በመጨረሻ ይሄን ይመስላል። ቆንጆ አድርገን ጠብሰነዋል። ሊጣችን ከ1 ሰዓት ተኩል አካባቢ በኋላ ይሄን ይመስላል። በደንብ አድርጎ ቦክቷል። በመቀጠል 2 ቦታ አካፍለዋለሁ። ከታች የሚሆነውን ትንሽ በለጥ አድርግና ከላይ ደግሞ መሸፍንበትን ትንሽ አነሳ አድርጓለሁ፣ ወይም በእኩል መጠን ማድረግ ትችላላችሁ። ግን ከታች ያለው ትንሽ ወፈር እናደርጋለን።
በመታየት መልኩ አድርጌ ከፋፍያቸዋለሁ። በመቀጠል ሊጡን መጋገርበት ፓትራ ወይም ሲኒያውን በሱ ትክክል አድርጌ ነው ይሄንን መዳምጠው ማለት ነው። በመታየት መልኩ አድርገን ዳምጠናል። ያዘጋጁት ሲኒያ ይሄ ነው ያለኝ። ሰፋ ብሎ ዘርጋ ያለ በእንደሱ አይነት ቢሆን ቆንጆ ነው። በመቀጠል ላው ላይ እናደርጋለን ሊጡን እና እናስተካክለዋለን። ዳሩ ዙሪያው እንዳለ ትርፍ መውጣት አለበት። በኋላ ከላይ በምንሸፍንበት ጊዜ አንድ ላይ አጣብቀን አንድ ወጥ የሆነ ሊጥ ስለምናደርገው ማለት ነው። በመታየት መልኩ ልክ እንደ ፒዛ እንደምንጠፈጥፈው አድርገን እንጠፈጥፋለን። ይሄን ይመስላል እንዳያችሁት ማለት ነው። ከጫፍና ከጫፍ ትርፍ አድርገን እናወጣዋለን ማለት ነው በመታየት መልኩ። በመቀጠል ያዘጋጀውትን በደንብ ከቀዘቀዘ በኋላ ያዘጋጀውትን የስጋውን ቁሌት ወይም ሶስ ማለት ነው በመታየት መልኩ አድርገን እናለብሰዋለን ዙሪያውን ማለት ነው። ይሄን ይመስላል። ቆንጆ አድርገን አልብሰነዋል። በመቀጠል ሞዘሬላ ቺዝ አደርግበታለሁ። ሞዘሬላ ቺዝ ሙሉውን ዙሪያውን በደንብ አድርገን እናለብስበታለን። በመቀጠል ሁለተኛው ሊጥ እናዘጋጀዋለን። መልሰን እንዳምጠዋለን በሲኒያው ትክክል ማለት ነው ወይም በፓትራው። ይሄ የምንሸፍንበት ነው። ቆንጆ አድርገን ሳሳ አድርገን እንዳምጠዋለን። በመታየት መልኩ አድርገን ከዳመጥን በኋላ በመቀጠል በቀጥታ ቅድም ያዘጋጀነው ላይ እንሸፍነዋለን። እንሸፍንና ዳርና ዳሩን በመታየት መልኩ አድርገን ከውስጥ በማስገባት ከታችኛው ሊጥ ጋር እናጣብቀዋለን። በሁሉም በኩል ስትዳምጡት ሊጡ በእኩል መጠን መሆን አለበት። ምክንያቱም በአንድ በኩል የነፋ በአንድ በኩል ዝቅ ያለ እንዳይሆን ማለት ነው። ስለዚህ የታችኛውንም የላይኛውንም በእኩል መጠን አድርገን ቆንጆ አድርገን አስተካክለን እናስቀምጠዋለን። በመታየት መልኩ ይሄን ይመስላል። በመቀጠል ምንድነው ማድረገው? ይሄ ንፋሱ እንዲወጣለት ወይ አየሩ ከውስጥ እንዲወጣ በሹካ ወጋ አድርጓለሁ ወይም በቢላዋ ማድረግ ትችላላችሁ። በመጨረሻ ይሄን ይመስላል። መጨረሻ ላይ ምንድነው የምጨምረው? ሞዘሬላ ቺዝ ከላይ ቆንጆ አድርጌ ያለብሰዋለሁ ዙሪያውን ማለት ነው። እንዲሁም ሌላኛው ነገር የምጨምረው ጥቁርአዝሙድ ጨምርበታለሁ፣ በስሱ ነሰንስበታለሁ። እንዲሁም ደግሞ ሰሊጥ የታመሰ ሰሊጥ ላው ነሰንሳለሁ። ቆንጆ ጣዕም ይሰጠዋል። እንዲሁም መልኩንም የበለጠ ያሳምረዋል። በመታየት መልኩ አድርገን ፍሩናችን እናስገባዋለን። 30-35 ደቂቃ አብስለን እናወጣዋለን። በመታየት መልኩ ከበሰለ በኋላ ይሄን ይመስላል። በጣም ምርጥ ነው። እርግጠኛ ነኝ ትወዱታላችሁ ይሄን አሰራር። በረድ ካለ በኋላ ያው በመታየት መልኩ አድርገን እንቆራርጠዋለን። እንግዲህ ሞዘሬላ ቺዝ የምትወዱ በደንብ በርከት አድርጋችሁ መጨመር ትችላላችሁ፣ ከላይም ከታችም። በመታየት መልኩ ስሩም በሚያምር መልኩ ነው የሆነው። በማንኛውም ጊዜ ሰርታችሁ ልትሞክሩት ወይም ሰርታችሁ ልትመገቡት የምትችሉት አሰራር ነው። እንደተለመደው ለኔ አስተያየታችሁን ጻፉልኝ። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።